ሰላም ጤና ይስጥልኝ ውድ የቻናሌ ተከታታዮች፣ እንደምናላችሁ? ደህና ናችሁ ወይ? እኔ ደህና ነኝ፣ እግዚአብሔር ይመስገን። እስኪ ዛሬ ደግሞ ለቁርስ የሚሆን ቂንጬ መስራት ፈልጌያለሁ። እንግዲህ ያንን ቂንጬ ከእናንተ ጋር ነው መስራት የምፈልገው። አሰራሩ እንዴት እንደሆነ ላሳያችሁ ስለፈለግኩ ነው ቪዲዮውን ከፍቼ ወደ እናንተ ከች ያልኩት ማለት ነው። እንግዲህ ከመጀመሪያው እስከ መጨረሻው እንዴት እንደሆነ አሳያችኋለሁ። የትም እንዳትሄዱ ተከታተሉኝ። እሺ ጓደኞቼ፣ እዚህ ጋር ቂንጬ ያለኝ። ያው ቂንጬ አብዛኛውን ጊዜ በሀገራችን ቁርስ ሰዓት ቢሆን ይመረጣል ማለት ነው። ይህን ቂንጬ ለመለካት ልኩን ለማወቅ ያህል እንደዚህ በብርጭቆ ሰፍሬ እዚህ ጋር ወንፊት አለኝ። ወንፊቱ ለምን አስፈለገ ልትሉ ትችላላችሁ። ወንፊቱ ያስፈለገው ደቃቅ ነገር ስለሚኖረው፣ ደቃቁ ደግሞ ቂንጬውን በጣም ቡክት እንደ ገንፎ ያደርገዋል። አሁን እኔ መስራት የፈለግኩት ገንፎ ሳይሆን ቂንጬ ስለሆነ ደቃቁን ነፍቼ ማውጣት አለብኝ ከስሩ ማለት ነው። አሁን እኔ መስራት የፈለግኩት ይኸው ሁለት ብርጭቆ ለክቼ ከምሰራው በላይ እንዳይሆንብኝ እንደዚህ አንድ ጨምር ያለው ይህን የጨመርኩትን እንዲነፋዋለው ማለት ነው። ስለዚህ ደቃቁ እንደዚህ ይወጣልኛል ማለት ነው። ደቃቁ ለቂንጬው በጣም ቡክት ስለሚያደርገው፣ ገንፎ ስለሚያደርገው እኔ ደግሞ የምፈልገው ገንፎ ሳይሆን እርግፍ ያለ ቂንጬ በቂቤ ሰርቼ መብላት ነው የምፈልገው እና እንደዚህ ንፍት አደርገዋለው በወንፊቴ ደቃቁ እንዳለ ደቃቅ የተባለ ነገር ጨርሶ ይወጣል ማለት ነው። ይሄ ያው በወፍጮ የሚከካ ስለሆነ ብዙ ጊዜ ደቃቅ ይኖረዋል ቂንጬ። ምንም እንኳን ሽርክት አድርጎ ቢያወርደውም ወፍጮ ደቃቅ ነገር አይጠፋውም እና ደቃቁ ነገር ደግሞ እንደዚህ በወንፊት ለይተን እናወጣዋለን ማለት ነው። ከዛ ከተነፋ በኋላ ከላይ የቀረውን ቂንጬን እዚህ ሳህኔ ውስጥ አደርጋለሁ ማለት ነው። የሚቀጥለውን የሰፈርኩትን ወይም የለካሁትን ቂንጬን ደግሞ እንደዚህ አደርጋለሁ ማለት ነው። ቀጥዬ እሱንም በወንፊቴ ነፍት አደርገዋለሁ። ደቃቁ በደንብ እስከሚወጣልኝ ድረስ እያገላበጥኩ እንደዚህ በእጄ እየነካካው በደንብ አድርጌ ደቃቁን እንዲወጣ ደቃቁና ሽርክቱ እንዲለይ ዋናው ቂንጬና ደቃቁ እንደዚህ ለየዋለው ማለት ነው። በወንፊት ለምን ይረዳዋል ብትሉ ቂንጬው ቂንጬ ሆኖ እንዲወጣ እንደ ቡክት እንዳይል እርግፍ እንዳለ ቂንጬነቱን እንደጠበቀ ይሆንልናል ማለት ነው ከተነፋ። እንደዚህ ነው በቃ። ከደቃቁና ዋናውን ቂንጬውን ከለየሁት በኋላ እዚህ ሳህኔ ላይ አደርገዋለሁ ማለት ነው። እዚህ ሳህኔ ላይ ካረኩት በኋላ እና ጓደኞቼ፣ ይህንን ደግሞ የነፋሁትን ደቃቁ አያችሁት? በጣም ደቃቅ ነው። ይሄ አሁን ከቂንጬው ጋር ቢሰራ ኖሮ በጣም እንትን ይልብኝ ነበረ፣ ልክ እንደ ገንፎ ያያይዝብኝ ነበረ። ስለዚህ መለየት ስላለብኝ ለይቼዋለሁ ማለት ነው። አሁን እዚህ ያዘጋጀው እንትን ላይ አድርጌዋለሁ። ይህንን ወፎች፣ እርግቦች ስላሉ ግቢ ውስጥ ለእነሱ ለመስጠት ነው እና ጓደኞቼ፣ ይህንን አጽድቼ በድጋሚ ቲሪዬን መልሼዋለሁ ማለት ነው። ይህንን ከደቃቁና ዋናውን ቂንጬ ከለየሁት በኋላ እንደዚህ አድርጌ ትንሽ የሚለቀም ነገር ካለው ጥቋቁር ነገር ካለው እንደዚህ በመልቀም አጸደዋለሁ ማለት ነው። ቆሻሻ ካለው አንዳንዴ እንክርዳድ ይኖረዋል፣ አንዳንዴ ድንጋይ ነገር የሆነ ብቻ የሆነ ነገር ሊኖረው ስለሚችል እንደዚህ ለቀቅሜ አጸደዋለሁ ማለት ነው። እንደዚህ ካጸዳሁት በኋላ ደግሜ ወደ ሳህን ያስገባና እጠብ አደርገዋለሁ ማለት ነው። መታጠብ አለበት። ምንም ቢሆን ንጹህም ቢሆን በውሃ እሽት አድርገን ንጹህ ነው የሚመስለው፣ ግን መታጠብ አለበት ጓደኞቼ። አሁን ያጸዳሁትን ቂንጬ ቆሻሻውን በደንብ አድርጌ ከለቀምኩት በኋላ ሳህን ውስጥ አደርገዋለሁ ማለት ነው። ከዛ
ውሃ በደንብ አድርጌ አጥበዋለሁ ማለት ነው። እሽት አድርጌ ካጠብኩት በኋላ እንደገና ደግሜ በወንፊት በዚሁ ወንፊት አጠለዋለሁ ከውሃው ጋር ለይቼ እንዲንጠፈጠፍልኝ እዚህ ላይ አደርገዋለሁ ማለት ነው። ከዛ ወደ ድስቱ ነው መውሰድ የሚቀረኝ ማለት ነው። አሁን ጓደኞቼ ይህንን በደንብ አጥልቼ ንጹህ ውሃ እስከሚወጣው ድረስ በደንብ ሰርቶልኛል ማለት ነው። አሁን ምን ይቀረኛል? ወደዚህ ወደ ሩፊቴ ውሃውና ቂንጬውን መለየት። እንደዚህ እያረኩ በውሃ የጥልል እያረኩ በውሃ እያጸዳሁት የቀረውን ቂንጬ እንደዚህ ካጠብኩ በኋላ አሁን ድስቴ ላይ የፈላ ውሃ ላይ መጨመር ነው ማለት ነው። አሁን ጓደኞቼ ቂንጬ በደንብ ጸርቶ ጠሎ ውሃው ጠሎ በደንብ ተንጠፍጥፎልኛል። አሁን ወደ ድስቴ ነው ማረገው ማለት ነው። ድስቴ እዚህ ጋር ተዘጋጅቷል። እንደምታዩት የፈላ ውሃ አለኝ፣ እዚህ ጋር የፈላ ውሃ አለኝ። የፈላ ውሃዬን እዚህ ጨምራለሁ ማለት ነው። ጋዜ ተለኩሷል። የሚበቃኝን ውሃ ሁለተኛ መጨመር፣ ሁለት ጊዜ መጨመር ስለማልፈልግ አንድ ጊዜ ብቻ ጨምሬ ማለት ነው። አሁን እዚህ ላይ ጨውና ትንሽ ዘይት እንጨምራለን ማለት ነው። ጓደኞቼ የጣድኩት ውሃ እየተፍለቀለቀልኝ ነው። አሁን ጨው ጨምራለሁ ማለት ነው። ጓደኞቼ ውሃዬ እየተፍለቀለቀ ነው። አሁን በዚህ በሾርባ ማንኪያ አንድ ጨው ጨምራለሁ። እንደዚህ ጨው ከጨመርኩ በኋላ እዚህ ጋር የወይራ ዘይት አለኝ። እንደምታዩት ይሄንን የወይራ ዘይት አደርጋለሁ ማለት ነው። እንደዚህ የወይራ ዘይት ቢበዛም ጉዳት ስለሌለው ያው አልለካሁትም ለማለት ፈልጌ ነው። አሁን ምንድነው የቀረኝ? ቂንጬን መጨመር። ቀስ እያረኩ ቂንጬን እጨምራለሁ ማለት ነው። ይኸውላችሁ እንግዲህ ውሃው ከላይ ተንሳፏል። ምንም የሚያስፈልገው ነገር የለም። እንደዚህ አስተካክለዋለሁ። በቃ አሁን እሳቱ ተቀንሶ ክድን ታረፉትና ቀስ እያለ መብሰል ነው ያለበት። በጣም በኃይለኛ እሳት ከሆነ እሳቱን ከፍ ካረጋችሁት የመብካት ወይም ድስቱ የመያዝ ነገር ስለሚያመጣ እሳቱን ቅንስ አርጋችሁት ጊዜ ሰጣችሁት ቀስ ብሎ መብሰል ነው ያለበት። እንደዛም ሲሆን ነው ቂንጬ የሚጣፍጠው። እና ቀስ ብሎ እሳቱ በጣም በዝቅ ባለ ደረጃ እሳቱ ተቀንሶ ቀስ እያለ ነው የሚበስለው ማለት ነው። አሁን ድስቴን ክድ እናደርግና እሳቱን እቀንሳለሁ። በጣም ዝቅተኛ በሆነ ደረጃ ነው ቀስ ብሎ ነው የሚበስለው። እሳቱን እቀንስና ተመልሼ ደግሞ አየዋለሁ። አብራችሁን ቆዩ ጓደኞቼ። ከአስር ደቂቃ በኋላ መጥቻለሁ ተመልሼ። 10 ደቂቃ ያህል እሳት ላይ አቆይቼዋለሁ ማለት ነው። አሁን ያለውን ሂደት እናያለን። ምን ላይ እንደደረሰ አብረን እናያለን። ይኸውላችሁ እንግዲህ ውሃውን ወደ ታች እያወረደ ነው። አሁን ወደ መብሰል እየሄደ ነው። ውሃውን እስከሚጨርስ ድረስ በጣም በዝቅተኛ እሳት ነው አሁን እያበሰልኩት ያለሁት። እንዲያያዝብኝ ወይም እንደ ገንፎ እንዲሆን ስለማልፈልግ በጣም ዝቅ ባለ እሳት ነው እያረኩት ያለሁት። አሁን ይኸው አንድ ቁጥር ላይ ነው፣ እንደውም ግማሽ ላይ ነው የማደርገው። ይኸው ግማሽ ላይ አድርጌዋለሁ፣ ከአንድ ቁጥርም ቀንሸዋለሁ ማለት ነው። አሁን ቀስ ብሎ ልክ እንደ እስቲም ነው እንዲበስል የምፈልገው። እንግዲህ ይሄን ያህል ከደረሰ አሁን ሲበስል መጨረሻውን ደግሞ አሳያችኋለሁ። መልካም ቆይታ ከኔ ጋር ሆኖ ጓደኞቼ። ከደቂቃዎች በኋላ እንደዚህ ቆንጆ ሆኖ በስሉልኛል ማለት ነው። እንደምታዩት እርግፍ ያለ ቂንጬ ያልተያያዘ በደንብ አድርጎ ቀስ ብሎ
ነው የበሰለልኝ። በጣም አልቸኮልኩበትም፣ ጊዜ ሰጥቼው ነው እንዲበስል የተውኩት ማለት ነው፣ በትንሽዬ እሳት እና አሁን የሚቀረኝ ነገር ቢኖር የምበላበት ሳህን ላይ መመገቢያ ሳህን ላይ ማቅረብና ትንሽ ቅቤ፣ የተነጠረ ቅቤ አለኝ። ያው ቅቤ ፍሪጅ ውስጥ ነው የሚቀመጠው፣ የተነጠረ ቅቤ ሙቀታማ ስለሆነ አገሩ ውጪ ከተቀመጠ ቅቤ፣ የተነጠረ ቅቤ የመብሰልና ጠረኑ የመቀየር ነገር ስለሚሆን ለቂንጬና ለገንፎ ደግሞ ለጋ ቅቤ ነው የሚያስፈልገን። ለጋ ቅቤ ደግሞ እንዳለ ለጋነቱን ሳይተው እንዲቆይ ከተፈለገ ፍሪጅ ውስጥ ነው መቀመጥ ያለበት። ይሄ የተነጠረ ቅቤ ነው። አሁን እሳቱን ለኩሼዋለሁ፣ እንዲቀልጥልኝ አደርጋለሁ። ይሄ በወይራ ዘይትና በጨው የተቀቀለ ቂንጬ ነው ማለት ነው። አሁን ወደ ሳህን ያደርግና እንደ አስፈላጊነቱ ሚጥሚጣም ካስፈለገ ሚጥሚጣ አለኝ እዚህ ጋር። ሚጥሚጣዬን እያረኩ ቂቤን አርጌ በደንብ ካዋሃድኩት በኋላ እመገባለሁ ማለት ነው። ጓደኞቼ መጨረሻውን አሳያችኋለሁ፣ አብራችሁን ቆዩ። ጓደኞቼ እንግዲህ ቂንጬ በደንብ በስሎ ለምግብነት ደርሶልኛል ማለት ነው። አሁን ቆንጆ ቁርስ በቡና ነው። እኔ ብዙ ጊዜ ቁርሴ ከቡና ጋር ነው። አዎ ሻይ አልፎ አልፎ ቢሆንም አብዛኛውን ጊዜ ጠዋት ቡና መጠጣት እወዳለሁ። አሁን ወደ ሳህኔ አረጋለሁ ማለት ነው። እንግዲህ እንደዚህ እናንተም በየቤታችሁ ቆንጆ ቁርስ፣ ያው ቁርስ በነገራችሁ ላይ ቁርስ አስፈላጊ ነገር ነው ለቀናችሁ ቆንጆ ቀን እንዲሆንላችሁ፣ ቀናችሁ የተባረከ የተቀደሰ እንዲሆንላችሁ ቁርስ በጣም አስፈላጊ ነገር ነው። ቁርስ እንደ ንጉስ ይበላ ነው የሚባለው እና ቁርሳችንን ጥሩ ነገር ከበላን ቆንጆ ቀን እንውላለን። ከሰዎች ጋር ያለን ግንኙነት፣ አስተሳሰባችን፣ ስራችን፣ የስራችን ክንዋኔ ሁሉ ነገር ቆንጆ ይሆንልናል ማለት ነው። እንግዲህ ጓደኞቼ ዛሬ ይህንን ነው መስራት የፈለግኩት። እናንተም በየቤታችሁ ብትሰሩት ቆንጆ ነገር ነው እላችኋለሁ ጓደኞቼ። አሁን ቅቤን እናንተ እንደ ፍላጎታችሁ ነው። የወይራ ዘይትም ይበቃዋል ካላችሁ የወይራ ዘይትም ማድረግ ትችላላችሁ። እኔ ግን ቂቤን እንደዚህ አረጋለሁ ማለት ነው። ትንሽ ሚጥሚጣ ከላይ ትንሽ ሚጥሚጣ ማድረግ እፈልጋለሁ። ሚጥሚጣ በጣም እወዳለሁ እኔ። ምግብ ላይ ሚጥሚጣ ደስ ይለኛል። እንደዚህ ሚጥሚጣ ካረኩ በኋላ እያቀላቀልኩ በማንካዬ መብላት ማለት ነው። እና ጓደኞቼ በጣም ቆንጆ ቁርስ ነው። እናንተ ከፈለጋችሁ ድስታችሁ ውስጥም ማዋሃድ ትችላላችሁ። እኔ ግን የራሴን መብላት የምፈልገውን ያህል ቀንሼ እንደዚህ በቅቤና በሚጥሚጣ አርጌ በአማረ ሁኔታ ቁርሴን በደንብ አርጌ እበላለሁ ማለት ነው። ቁርስ በጣም አሪፍ ነገር ነው። ቁርስ መብላት ለሁላችሁም እመክራችኋለሁ። ቁርስ እንደዚህ ብትበሉ ከቡና ጋር ሊሆን ይችላል፣ ከሻይ ጋር ሊሆን ይችላል። ቁርሳችንን እንበላለን ማለት ነው። እንደምታዩት ቡናዬም እዚህ ጋር ደርሷል እና እንደዚህ አርጌ ቡናዬን እየቀዳሁ ቁርሴን እበላለሁ ማለት ነው። እንግዲህ ሁላችሁም ይህንን ቂንጬ መስራት የፈለጋችሁ እንግዲህ ገብታችሁ ከመጨረሻ ከመጀመሪያ እስከ መጨረሻ በማየት መብላት ትችላለህ። እንግዲህ ጓደኞቼ እንደዚህ ያማረ ቁርስ መብላት ከፈለጋችሁ ከመጀመሪያ እስከ መጨረሻ ተከታትላችሁ መስራት ትችላላችሁ ማለት ነው። በጣም የሚጣፍጥ ቆንጆ ቀለል ያለ ቁርስ ነው። እንግዲህ እናንተም በየቤታችሁ እንደዚህ መስራት ትችላላችሁ። ምንም የሚከብድ ነገር የለውም። በጣም ቆንጆ እና የሚጠቅም ነገር ነው። ሁላችሁም በየቤታችሁ ሞክሩት። ለዛሬ መስራት የፈለግኩት ይሄንን ነው ማለት ነው። እንግዲህ
ቪዲዮን ከወደዳችሁት ላይክ፣ ሼር፣ ኮሜንት አድርጉልኝ። ለቻናሌ አዲስ የሆናችሁ ደግሞ ቻናሌን ሰብስክራይብ አድርጉልኝ። መልካም ቀን ይሁንላችሁ። ባይ ባይ።